በትራንስፖርት ዘርፉ የሚስተዋሉ ችግሮችን ለመቅረፍ የትራንስፖርት መሰረተ ልማት ግንባታና አገልግሎት ላይ የተሰማሩ ባለድርሻ አካላትን አቅም ማሳደግ የባቡር መሰረተ ልማት ማስተር ፕላንን መከለስ የሞተር አልባ ትራንስፖርት ስልት መተግበር ፍትሃዊና በቴክኖሎጂ የታገዘ የትራንስፖርት አስተዳደርን መዘርጋት ይገባል ተብሏል። የተባለው የትራንስፖርት ሚኒስቴር ዛሬ የ10 አመቱን መሪ የልማት እቅድ ይፋ ባደረገበት መድረክ ላይ ነው። በመድረኩ ዘርፉን ለማሳለጥ ደረቅ ወደቦችን ጨምሮ የሀገር አቀፍ የህዝብ ትራንስፖርት መና ሀሪያዎች የጭነት ትራንስፖርት ተርሚናሎች የከተማ ትራንስፖርት መሰረተ ልማቶች ማለትም ዲፖዎች የተሽከርካሪ ማቆሚያዎች ወይም የፓርኪንግ ስፍራዎች የባቡር መሰረተ ልማት ፕሮጀክቶችና ሌሎች ለዘርፉ አጋዥ የሆኑ መሰረተ ልማቶችን ማሳደግ እንደሚገባም ተጠቁመዋል። በሀገር አቀፍ ደረጃ የተዘጋጀው የ10 አመት የፍኖተ ብልጽግና መሪ ልማት እቅድ በዋናነት የትራንስፖርት መሰረተ ልማት በመዘርጋትና በማስተዳደር ኢንቨስትመንትን ለመሳብ አዳዲስ የገበያ ድሎችን ለመፍጠር የዋጋ ተወዳዳሪነትን ለማረጋገጥ እንዲሁም ቀጠናዊ የኢኮኖሚ ትስስርን ለማሳደግ ካላቸው ሰፊ ፋይዳ አኳያ የመንገድ፣ የባቡር፣ የደረቅ ወደብ፣ የአየር ትራንስፖርትና ሌሎች የትራንስፖርትና ሎጂስቲክ ዘርፍ ልማቶችን እያጠናከርን መሄድ በእርግጥም የኢኮኖሚ ምርታማነታችንን እና ተወዳዳሪነታችንን ለማረጋገጥ ቁልፍና አበይት ተግባራቶቻችን ናቸው። የህም የትራንስፖርት ዘርፉ ደህንነቱ የተጠበቀ እንዲሆንና የነዋሪውን ፍላጎት እንዲያሟላ ከማድረግ ባለፈ ሀገሪቱ ከዘርፉ ልትጠቀም የሚገባትን ጥቅም እንድታገኝ ያግዛል ነው የተባለው። በሌላ በኩል በመድረክ ዘርፉ ከዚህ ቀደም በታቀደው ልክ ላለመሄዱ የትራንስፖርት መሰረተ ልማት ግንባታዎች በታቀደላቸው መሰረት መከናወን አለመቻላቸው የዘርፉ አገልግሎት አቅርቦትና አስተዳደር ደካማ መሆን የሎጂስቲክስ አፈጻጸም ከጊዜና ወጪ አኳያ ዝቅተኛ መሆንና የሀገር ውስጥ የውሃ ትራንስፖርት መሰረተ ልማትና አገልግሎት አለመስፋፋት በምክንያትነት ተነስተዋል። በመሆኑም ያፈጻጸም ክፍተቶችን ለመሙላት የትራንስፖርት መሰረተ ልማት ግንባታና አገልግሎት ላይ የተሰማሩ ባለድርሻ አካላትን አቅም ማሳደግ አስፈላጊ መሆኑ ተወስቷል። ከአየር ትራንስፖርት አገልግሎት ደህንነት ጋር በተያያዘም በ2007 ዓ.ም ከነበረበት 65.4 በመቶ በ2012 ዓ.ም 90 በመቶ ለማድረስ ታቅዶ 89.89 በመቶ ማድረስ መቻሉንና ይህም በዓለም ደረጃ ካለው አማካኝ ውጤት የተሻለ መሆኑ እና ለአየር በረራ የማያሰጋ መሆኑን ተቆጣጣሪው አካልና ብሔራዊ የአየር መንገዱ ከእገዳ ስጋት ነጻ እንዲሆኑ ማስቻሉ ተነግሯል። ከዚሁ ጋር በተያያዘ በሎጂስቲክስ አገልግሎቱ ረገድ ኢትዮጵያ በሁለተኛው እድገትና ትራንስፎርሜሽን እቅድ መጀመሪያ 104ኛ ደረጃ ላይ የነበረች ሲሆን የእቅድ ዘመኑ ሲጠናቀቅ 57ኛ ትደርሳለች ተብሎ የታቀደ ቢሆንም እንደ አውሮፓውያን አቆጣጠር በ2016 ከ160 ሀገራት 126ኛ ደረጃን ይዛለች። ሆኖም እንደ አውሮፓውያን አቆጣጠር በ2018 በሎጂስቲክስ አገልግሎቱ ረገድ ከአንድ እስከ 160 ሀገራት ዝርዝር ውስጥ አለመኖሯ በዚሁ መድረክ ላይ ተገልጿል። ዘገባው የሪፖርተራችን ማዶ ታየለ ነው።